ሰላም የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? ሰላም ነው። ዛሬ ይዤላችሁ የቀረበው ዩቲዩብ አዲስ ህግ አውጥቷል። ያም ህግ ምንድነው? በፊት ስንጠቀምበት የነበረውን ሰብስክራይበራችን እየደበቅን ነበረ እንዳይታይብን፣ ፊት ለፊት ያሉንን የሰብስክራይበር ብዛት እንዳይታይብን እየደበቅን ነበር ስንጠቀም የነበረው በአብዛኞቻችን። አሁን ግን አዲስ ህግ አውጥቷል። ያም ህግ የሚወጣው የሚተገበረው እንደ ፈረንጆቹ አቆጣጠር ከጁላይ 29 2022 ጀምሮ እንደሆነ ገልጾልናል። ያንንም ለሁላችንም የዩቲዩብ ቻናል ያለን ሰዎች ቴክስት ፊት ለፊት ገጽ ላይ ዩቲዩብ ስቱዲዮ ላይ ልኮልናል። ማየትም ችላላችሁ። እዛው ቻናላችሁ ላይ ሄዳችሁ በሞባይል የምትጠቀሙ ቅድሚያ ወደ ዴስክቶፕ ሳይት አድርጋችሁት ሶስቷን ነጠብጣብ በመጫን ከዛ በኋላ ዩቲዩብ ስቱዲዮ ላይ ትሄዳላችሁ። ዩቲዩብ ስቱዲዮ ላይ ስትሄዱ የሚያሳያችሁ ወይም ዩቲዩብ ያስቀመጠልን አዲስ ሜሴጅ አለ ሁሉም ላይ ማለት ነው። እሱን ማየት ትችላላችሁ ማለት ነው፣ ከየቻናላችሁ ላይ ማለት ነው። ይሄም ምንድነው የሚሆነው? እንደ ፈረንጆቹ አቆጣጠር ከጁላይ ጀምሮ ነው ይሄንም ይተገብረዋለሁ ብሎ ያሰበው። ስለዚህ እዚህ ጋር እንደምታዩት ስታርቲንግ ኦን ጁላይ 29 2022 channels will no longer be able to hide their subscribe count on YouTube ይላል። ስለዚህ ከዚህ ቀን ጀምሮ የትኛውም ቻናል ሰብስክራይበር ካውንቱ ያለውን ሰብስክራይበር መቀየር ነው እንዳይታይበት ማድረግ አይችልም ማለት ነው። ስለዚህ ይሄንን እንዴት ነው ማስተካከል የምንችለው? እሱ ከመቀየሩ በፊት እኛ ማስተካከል እንዴት ነው የምንችለው የሚለውን እዛው ወደ ታች ትሄዱና ሴቲንጓን ፈልጋችሁ ወደ ታች ወረድ ስትሉ የሴቲንግ ምልክት አለች ዩቲዩብ ላይ። ስለዚህ እሷን ሄድን የሴቲንጓን ምልክት እንጫንና ከዛ በኋላ ምንድነው ቻናል የምትለዋን እነካታለን። ከዛ በኋላ አድቫንስ ሴቲንግ የምትላለች እሷን ስነካ ወደ ታች ስትወርዱ ምንድነው ወደ ታች ስትወርዱ ምን ይላል? ዲስፕሌይ ዘ ነምበር ኦፍ ፒፕል ሰብስክራይብ ቱ ማይ ቻናል የምትላለች። ይሄም ጽሁፍ ያለው ምንድነው ሰብስክራይበር ካውንት ከሚለው ስር ነው። ስለዚህ እቺን ቦክሷን ቲክ አድርገን ከዛ በኋላ ታች ያለችዋን ሴቭ የምትላለች ሴቭዋን አንዴ መንካት ማለት ነው። ከዛ በኋላ ሴቭ ይሆናል ማለት ነው። ከዚህ በኋላ አሁን የኔ ሰብስክራይበሮች ብዛት ቻናሌ ላይ ሄዳችሁ ብታዩ ይታያል ማለት ነው፣ ብዛቱ ምን ያህል እንደሆነ ማለት ነው። ከዚህ በፊት ግን እንደኔ ጀማሪና በማደግ ላይ ያሉ የዩቲዩብ ቻናል ያላቸው የሰብስክራይበር ብዛታቸው 1000 ያልሞሉ በማፈርም ይሁን እንዲታይ ባለመፈለግ በቪዲዮዎቻችን ስር እንዲታይ አናደርግም ነበር ይህን ሰብስክራይበር ብዛት። አሁን ግን ዩቲዩብ በአዲሱ ህግ እኛ እንዲታይ ባናደርገውም በግዴታ እንዲታይ ሊያደርግ ነው። ተመልካቾች፣ እኛ ታዳጊ ሆነን የዩቲዩብ ቻናላችን እንዲያድግ ልታደርጉ የምትችሉት እናንተ ስለሆናችሁ የምናቀርብላችሁን ቪዲዮ በማየት የማይከፈልበትን ለእኛ ግን ውዱን ነገር ሰብስክራይብ በማድረግ እንድትተባበሩን እንጠይቃለን። ቻናሌን ሰብስክራይብ ያርጉ። አመሰግናለሁ።